የኢትዮጵያ አየር መንገድ ወደ አስመራ በረራ እንዳያደርግ ታግዷል። የኤርትራ የትራንስፖርትና ኮሙኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ከመጪው መስከረም 20 ቀን 2017 ዓ.ም በኋላ ወደ አስመራ የሚያደርገውን በረራ ማገዱን አስታውቋል። ባለስልጣኑ ሀዳስ ኤርትራ በተሰኘው የሀገሪቱ መንግስት ጋዜጣ ላይ በዛሬው ዕለት ባወጣው መግለጫ ከአዲስ አበባ የሚደረጉ በረራዎችን ከፈረንጆቹ መስከረም 30 ቀን ጀምሮ ማገዱን አስታውቋል። ባለስልጣኑ ይህንን የእገዳ ውሳኔውን ያሳለፈው የኢትዮጵያ አየር መንገድ በኤርትራውያን መንገደኞችና ንብረቶች ላይ ይፈጽማል ባለው ስልታዊና የተደራጀ በደል ምክንያት መሆኑንም ነው የገለጸው። የተጋነነ የበረራ ዋጋ ንረትን ጨምሮ በኤርትራውያን ተጓዦችና በንብረቶቻቸው ላይ ተደጋግመው እየተፈጸሙ ነው ላላቸው የተደራጁ የስርቆት፣ ተደጋጋሚ የበረራና ሻንጣዎች መዘግየት እንዲሁም ሌሎች ችግሮች አየር መንገዱ እንዲያስተካክልና ለበደሎቹ ካሳ እንደሚከፍል ቢጠበቅም አልከፈለምም ነው ያለው ባለስልጣኑ። ይህንን በሚመለከትም የኢትዮጵያ አየር መንገድ ቀደም ሲል የተዘረዘሩትን ችግሮች እንዲቀርፍ በተደጋጋሚ በደብዳቤ ቢጠየቅም ጉድለቶቹን ባለማረሙ እንዲሁም ለችግሮቹ ቸልተኝነት በማሳየቱ ከመስከረም 20 ቀን 2017 ዓ.ም በኋላ ወደ አስመራ በረራ እንዳያደርግ ተወስኗል ሲል የኤርትራ የትራንስፖርትና ኮሙኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ገልጿል። ኢትዮጵያን ሪፖርተር ከመጪው ወርሃ መስከረም ጀምሮ ይፈጸማል የተባለውን የበረራ እገዳ በተመለከተ ጉዳዩ ይመለከታቸዋል ያላቸውን የኢትዮጵያ ሲቪል አቪዬሽን ባለስልጣንና የኢትዮጵያ አየር መንገድን ለማነጋገር ሞክሯል። እንዲህ አይነት የጋራ አገልግሎትን የተመለከቱ እርምጃዎች ሲወሰዱ የአቪዬሽን ባለስልጣናት እንዲያውቁ ይደረጋል ያሉት የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አቶ ጌታቸው መንግስቴ እገዳውን በተመለከተ በቀጥታ ለባለስልጣን መስሪያ ቤታቸው የደረሰ ይፋዊ ደብዳቤም ሆነ ሌላ ነገር እንደሌለ ገልጸዋል። ነገሩ በሁለት ሀገራት መካከል ያለ ጉዳይ በመሆኑ ተገቢው ማጣራት ከተደረገ በኋላ ተገቢውን ማብራሪያ እንደሚጠይቁም ነው አቶ ጌታቸው የተናገሩት። እንግዲህኛ በቀጥታ የተጻፈ ደብዳቤ ለኢትዮጵያ ሲቪል አቪዬሽን ባለስልጣን ነገር ግን ለኢትዮጵያ አየር መንገድ ልከዋል ደብዳቤ እንደዛ የሚል ጉዳዩን የሁለቱ ሀገራት ካላቸው የአየር አገልግሎት ስምምነት አኳያ ማብራሪያ እየጠየቅን ነው ያለ ነው። እነሱ እንዳገኘ ናቸው እንግዲህ የሚሰጣቸውን ለመረዳት እንሞክራለን። ጊዜው በእኛ በኩል ግን ኦፊሻል የመጣ ማስታወቂያ የለም። የሁለት ሀገራት አየር አገልግሎት ስምምነት አለ። ስለዚህ ሰርቪሱ ሲቋረጥም ሲጀመርም ሲቪል አቪዬሽን ያወቀው ነው የሚሆነው። ሁለተኛ ጉዳይ ከጠራን ካገኘነው በኋላ ገና ከነሱ ጋር ኢንጌጅመንት አስፈጠን ለማግኘት የሞከርን ያለ ነው። ደብዳቤ ማብራሪያ እንጠይቃለን። ስለዚህ ይህን ስናውቅና የበለጠ መረጃ ስናገኝ ማብራሪያ መስጠት እንችላለን። በኤርትራ ትራንስፖርትና ሲቪል አቪዬሽን ባለስልጣን የተጻፈው ደብዳቤ በኢትዮጵያ አየር መንገድ በኩል ከሚሰጡ የበረራ አገልግሎቶች ጋር በተያያዘ ተደጋግመው ተስተውሏል ያላቸውን ችግሮች በተመለከተ ማስተካከያዎች እንዲደረጉ በማስታወቅ ተደጋጋሚ ጥያቄዎች መቅረባቸውን ያትታል። ሆኖም ጥያቄዎቹን አጥጋቢ ምላሽ ሊያገኙ አለመቻላቸውን ተከትሎ የኢትዮጵያ አየር መንገድ አውሮፕላኖች ከመጪው መስከረም ጀምሮ ወደ አስመራ እንዳይበሩ ማገዱንም ነው የሚያትተው። ተደጋግመው ቢቀርቡም ምላሽ አላገኙም ስለተባሉት ጥያቄዎች ጥያቄ ያቀረብንላቸው የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አቶ ጌታቸው አሉ የሚሏቸው ጥያቄዎች ቀርበው ማሻሻያዎች መደረጋቸውን ገልጸዋል። በረራ እስከ ማገድ ሊያደርስ የሚችል ነገር ግን እንደሌለ ጠቁመዋል። ከአየር መንገዱ ጋር ተደጋጋሚ የጸጥቆች የነበሩበት ሁኔታ አለ። በአንዳንድ አገልግሎት አሰጣጡ ላይ አለ የሚሉትን መሻሻል የሚገባቸው ነገሮች አሳውቀው በሚል ደረጃ ባይኖርም መሻሻሎች በዚሁ ተደርገዋል። የተለየ ነገር የለም። ወደ አስመራ የሚሄድ አውሮፕላን ላይ ሌላው ላይ እንደሚሰጠው የኢትዮጵያ አየር መንገድ የሚታወቀው በአግኘት ጥራቱ ነው። ይህም አግኘት ጥራት ወደ አስመራ የሚደረገውን በረራ ላይ አለ። በእነሱ በኩል ግን ይሄ ቢሻሻል መሻሻል ያሎቹ ነገሮች በወቅቱ ተገቢ ምላሽ ሰጥቷቸው እንደውም በቅርቡ ተጨማሪ ፍሪኩዌንሲ ጨምረውልናል በዛ ምክንያት። ስለዚህ የመሻሻል የሚገባቸው አሉ የሚል ምክንያት ብቻ ያቆመ የሚችልበት እድል የለም። ካለም ከኛ ጋር በመነጋገር ሊፈታ ይችል የነበረ ነው። ስለዚህ ጉዳዩ በገና አላጣራ ነው ስለሆነ በዚህ ጉዳይ ላይ አሁን ተጨማሪ ማብራሪያ መስጠት ያስቸግራል። ከእነሱ ጋር እንዳመጥን በኋላ ስጣቸውን አውቀን ኦልሬዲ ስምምነቶች ስላሉ ስምምነት መሰረት የሚፈጸም ነው የሚሆነው። ስለዚህ እንትናማቸው ያደረገ ጉዳይ ሳልሆነ
ዘመን ነገራችን ማገና ነው። ኢትዮጵያን ሪፖርተር ደብዳቤው በቀጥታ ደርሶታል የተባለለትን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፈን ጣሰውን አግኝቶ ለማናገርና ምላሻቸውን ለማካተት ያደረገው ጥረት አልተሳካም። ሆኖም የአየር መንገዱን ባለስልጣናት ባገኘም ሆነ ይፋዊ መግለጫን በሰጡ ጊዜ ምላሻቸውን ይዞ እንደሚቀርብ ለማሳወቅ ይወዳል። ጠቅላይ ሚኒስትር አብይ አህመድ በ2010 ዓ.ም ተመረጠ የስልጣን መንበሩን ከያዙ በኋላ ተቋርጦ የነበረውን የኢትዮጵያና ኤርትራን ግንኙነት ያደሱ ሲሆን ያንን ተከትሎ ሐምሌ 10 ቀን 2011 ዓ.ም ተመረጠ ወደ ሁለቱ ሀገራት የየብስና የአየር ጉዞ መጀመሩ አይዘነጋም። ምንም እንኳን በየብስ ተጀምሮ የነበረው እንቅስቃሴ በግጭትና ህገወጥ የንግድ እንቅስቃሴዎች ሳቢያ ቢቋረጥም በአየር የሚደረገው እንቅስቃሴ ግን ካለምንም ችግር ሲደረግ ቆይቷል። በአሁኑ ወቅት ሁለቱን ሀገራት የሚያዋስኑ የድንበር በሮች በሙሉ የተዘጉ ሲሆን የስልክ አገልግሎት ግን አሁንም ቀጥሏል። በኢትዮጵያና ኤርትራ መካከል ታድሶ የነበረው ዲፕሎማሲያዊ ግንኙነት የሰሜኑ ጦርነት መቋጨቱን ተከትሎ ዳግም መሻከሩ ይነገራል። ይህንን ተከትሎ በመንግስታቱ መካከል ይደረጉ የነበሩ ግንኙነቶች መላላታቸውም ነው የሚነገረው። ከባህር መዳረሻ ወደብ ግኝት ጋር በተያያዘ በጠቅላይ ሚኒስትር አብይ አህመድ ከሚመራው ኢትዮጵያ መንግስት ጋር የተካረረ ቅራኔ ውስጥ የገባው የሶማሊያ መንግስት ባሳለፍነው መጋቢት ወር የኢትዮጵያ አየር መንገድ በሀገሪቱ የበረራ ክልል እንዳይጠቀም መከልከሉ ይታወሳል። በወቅቱ ክልከላውን የተመለከተ ማብራሪያ የሰጡት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፈን ጣሰው የሶማሊያ አየር ክልል ደህንነቱ አስተማማኝ ባለመሆኑ ውሳኔው የኛ ነው በሚል ስለሁኔታው መግለጻቸው የሚዘነጋ አይደለም።